በ1984 እኔና ቤተሰቤ ከችጋር ታድጎ እንቀላውስበታልን ብለው የጀመሩት የማርና ቅቤ ንግድ ዛሬ ሚሊዮኖችን ቢሊዮኖችን አፍርቶ አቶ በላይነህን ያገር ክንድ አደረጋቸው። ኖይራ ጠንክረው ቆመው እንደዋርካም ሰፉ። ግለሰቡ አቶ በላይነህ ብዙ ሆኑ። በራት ወር ድንጋይ ዩዲፒኦ ተሸክም ያለው የቀን ሰራተኛ ሆኜ ኮከብ ዱቄት ፋብሪካ በ75 ወር ደሞዝ አዋራ አውጪ ሆኜ ሰርቻለሁ። እንቅልፍ ድህነትን ያመጣል እንዲል መጽሐፉ ይሄው እውነት ገና በጠዋት በልጅነት እድሜያቸው ማልዶ የገባቸው አቶ በላይነህ እንቅልፋቸውን ገድለው ድህነትንም ዳግመኛ እንዳይነሳ ከቶም እንዳያንሰራራ አድርገው ቀበሩት። እነሆ ያኔ ከመነሻቸው የተለሙት ርዕያቸው ዛሬ ዘርፈ ብዙ ሆኖ በተስፋፋው ኩባንያቸው ቢኬጂ ላይ አርፎ ዛሬ ደግሞ ፌቢላ ላይ ተፈጥሯል። እነሆ ቢኬጂ የሌላ ግዙፍ ካምፓኒ ባለቤት ሆኖ አገርን ሊያሻግር ህሉ ሆኗል። ፌቢላ የትናንትና ህልም፣ የነገ የአገር መሰረት፣ የሺህ ኢትዮጵያን ተስፋ። ፌቢላ ትንሽ ስራ ተነስቶ ትልቅ ይደረሳል ብሎ ማሰብ። አሁን ዛሬ ሁሉም ወጣት በአንድ ጊዜ ተራምዶ በላይነህ ክንዴ ላይ መድረስ አይችልም። እኔ 27 ዓመት 29 ዓመት ቀንም ሌሊትም በመልፋት ነው እዚህ የደረሱ ብዬ ነው የምነግርህ። ምንም አንድም ቢጠና ኢንፎርማል የሆነ የመጣ ሀብት የለም። ይሄንን በሚዲያ መናገር ይችላል።